ሻሎም የተወደዳችሁ የእግዚአብሔር ቤተሰቦች አንድ መልካም ዜና አለኝ ዛሬ ከፊታችን የካቲት 12 እስከ 16 ድረስ ለአምስት ተከታታይ ቀናት ታላቅ መንፈሳዊ ኮንፈረንስ በሻሸመኔ ከተማ ክራይስት አርሚ ኢንተርናሽናል ቤተክርስቲያን ውስጥ ተዘጋጅቷል። በእነዚህ አምስት ተከታታይ ቀናት የእግዚአብሔር ወንጌል በኃይልና በስልጣን ይሰበካል። በድቅድቅ ጨለማ ውስጥ ያሉ ሰዎች ወደሚደነቅ ብርሃን ይወጣሉ። የፕሮግራማችን ሁኔታ ከየካቲት 12 እስከ 14 ድረስ ማለትም ከማክሰኞ እስከ ሐሙስ ድረስ ከቀኑ 8 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ድረስ ይቆያል። ከሐሙስ በኋላ ያለው ጊዜ አርብና ቅዳሜ ከማለዳው 12 ሰዓት ጀምሮ ሙሉ ቀን የሚቆይ ይሆናል። ከየካቲት 12 እስከ 16 በሻሸመኔ ከተማ ሲሆን የካቲት 17 ዕለተ እሁድ በአዲስ አበባ ክራይስት አርሚ ኢንተርናሽናል ቤተክርስቲያን ውስጥ ይሆናል። አዲስ አበባና አካባቢዋ ላይ የምትገኙ የእግዚአብሔር ቤተሰቦች በስፍራው በመገኘት እናንተም እንድትባረኩ ወደ አዲስ አበባ ክራይስት አርሚ ኢንተርናሽናል ቤተክርስቲያን ሁላችሁም ተጋብዛችኋል። ይህንን ፕሮግራም ለአምስት ተከታታይ ቀናት በሻሸመኔ ከተማ ማዘጋጀት የቻልንበት ዋናው ምክንያት ከዚህ በፊት በሻሸመኔ ከተማ ቀዳሜና እሁድ የነበረው ፕሮግራም አሁን ቀኑ ተቀይሮ ዘውትር ማክሰኞና እሁድ ሆኖ መቀጠሉን ምክንያት በማድረግ ነው። ፕሮግራማችን የሚጀምረው ለተ ማክሰኞ የካቲት 16 ነው። የፕሮግራማችን ሰዓት ከቀኑ 8 ሰዓት ጀምሮ ይሆናል። ሮብም እንደዛው ከቀኑ 8 ሰዓት ጀምሮ፣ ሐሙስም እንደዛው፣ አርብና ቅዳሜ ግን ሙሉ ቀን ይሆናል ማለት ነው። በእለቱ ቤተሰቦቻችሁንና ጓደኞቻችሁን በመጋበዝ በዛ ስፍራ በመገኘት እንድትባረኩና እንድትጽናኑ ሁላችሁም በድጋሚ ተጋብዛችኋል። በእያላችሁበት ዓለም ዳርቻ የእግዚአብሔር ሰላምና ጸጋ ከሁላችሁም ጋር ይሁን። ሻሎም።